እኔ ስወለድ እንግሊዞች ነበሩ በኢትዮጵያ። ከዚያ በኋላ የሆኑትን ሁሉ አያቸዋለሁ፣ ሁሉን ቀምሻቸዋል። በውስጣቸው ነው ያለፍኩት። ወደ ጌታ ከመጣሁም ወዲህ እንኳን ይኸው እንግዲህ ሶስተኛዬ ምናምን መሆኑ ነው። ሳይ እና ቅጣት ነው። ለምንድን ነው የሚቀጣን እግዚአብሔር? ምን አጥፍቼ ነው የሚቀጣኝ? እግዚአብሔር ደግሞ ይችን ምድር ይፈልጋታል፣ ህዝቦቿን ይፈልጋቸዋል። እግዚአብሔር ይፈልጋቸዋል። ለምን እንደሚፈልገን በእውነት አይገባኝም። ምን እናደርግለታለን? ሰው ሞልቷል። መች ጠፋ ሰው? ከእኛ ጋር ምን አታገለው? እንደዚህ ይህን 40 ቁጥር 5 ጊዜ እየመላለሰ በምድራችን ሊያመጣው ምን አታገለው? ለምንድን ነው የሚፈልገን? እንደሚፈልገን ግን እርግጠኛ ነኝ፣ ይፈልገናል። የሀገራችን ወቅታዊ ሁኔታ በእኛና በጌታ እይታ፣ እይታችሁን አስተካክሉ። የተንሸዋረረ እይታ ሞልቷል ቤተክርስቲያን ውስጥ የተንሸዋረረ እይታ ሞልቷል። አስተካክሉ እይታችሁ። መከራ ሊያሳዩአችሁ ወደ እናንተ ጌታ የሚልካቸው ሰዎች ካሉ ደግሞ ባርኳቸው። ተግሳጽ ናቸው፣ የእግዚአብሔር ተግሳጽ ናቸው። የእግዚአብሔርን ተግሳጽ ደግሞ አትናቁ ተብሏል። አትናቁ፣ ጌታ የሚወደውን ነው የሚገስጸው ተብሏል እና ባርኳቸው። ራስን ከጥቃት ለመከላከል የሚደረግ ጦርነት ከሆነ ራስን ከጥቃት ለመከላከል በአልሞት ባይ ተጋዳይነት የሚደረግ ጦርነት ከሆነ ፍትሐዊ ነው። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? አሜን አሜን። ክብር ለኢየሱስ ይሁን። ከዳዊት መዝሙር በቅንፍ 118 ቁጥር 18ን መገሰጽስ እግዚአብሔር ገሰጸኝ ለሞት ግን አልሰጠኝም ይላል። መገሰጽስ እግዚአብሔር ገሰጸኝ ለሞት ግን አልሰጠኝም። የምናገርበት ርዕስ አለኝ። የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ ምልከታ። የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ ምልከታ፣ ወይንም በእኛና በጌታ እይታ ልትሉ ትችላላችሁ። ይህንን ጥቅስ የተዋወቅኩት ይህን አሁን ያነበብኩላችሁን ጥቅስ ከብዙ ዓመታት በፊት ነው። ከብዙ ዓመታት በፊት ምናልባትም ጌታንም ሳላውቅ በፊት ሊሆን ይችላል። ጌታንም ሳላውቅ በፊት ሊሆን ይችላል ይህን ጥቅስ የማውቀው። ምክንያት ስላለ ነው ያልረሳሁት። በዛን ጊዜ ሰምቼ እስከዛሬ የማስታውሰው ምክንያት ስላለ ነው። የሰማሁበት ሁኔታ በመጽሐፍ ላይ ነው ያገኘሁት። መጽሐፍ ሳነብ ነው ያገኘሁት። አሁን በትክክል ላላስታውስ ይችላለሁ፣ ረስቻቸው ሊሆን ይችላል። ሰውዬውን የጻፉትን ሰውዬ፣ ይህን ጥቅስ የጠቀሱትን ሰውዬ እዚያ መጽሐፍ ላይ ረስቻቸው ሊሆን ይችላል። የረሳቸው አይመስለኝም፣ ግን ምናልባት ደግሞ ረስቼ ሊሆንም ይችላል። ሌላ መጽሐፍት ላይ ላመሳክር ፈልጌ አሁን በቅርቡ ላገኝ አልቻልኩም። ቀኝ ጌታ ዮፍታሄ ንጉሴ የሚባሉ ሰው ነበሩ በኢትዮጵያ ድሮ። ቀኝ ጌታ ዮፍታሄ ንጉሴ ድሮ በጃንሆይ ዘመን በትምህርት ቤት የምንዘምራቸውን መዝሙሮች፣ አሁን የኢትዮጵያ ሕዝብ መዝሙር አለ። ሰንደቅ ዓላማ ሲወጣ፣ ሰንደቅ ዓላማ ሲወርድ የምንዘምራቸው መዝሙሮች ነበሩ። እናንተ የቆያችሁት ታስታውሳላችሁ። እነዚህን መዝሙሮች የጻፉት ሰውዬ ናቸው ዮፍታሄ ንጉሴ ማለት እና ይሄንንም ጥቅስ የጠቀሱት እሳቸው ይመስሉኛል። በጣም እርግጠኛ አይደለሁም ግን እንደዛ ይመስለኛል። በግዕዙ ነው የጠቀሱት። በግዕዙ እንደሱ ነው ያነበብኩትና አረሳሁትም። እሳቸው የጠቀሱትን የግዕዙን መዝሙር 118 ቁጥር 18 አልረሳሁትም እስከዛሬ። ገስጾሰ እግዚአብሔር ገሰጸኒ ወለሞትሰ ባህቱ ይመጠወኒ ነው የሚለው። መገሰጽንስ እግዚአብሔር ገሰጸኝ ለሞት ግን አሳልፎ አልሰጠኝ ነው። ሰውየው በአምስቱ የፋሽስት ጣሊያን ወረራ ወቅት በስደት በሱዳን አገር ይኖሩ ነበረ እና ያ የስደት ዘመን አልቆ ምናልባትም በስደቱ ዘመን እንዳሉ ይመስለኛል ይሄንን መዝሙር ወስደው የጻፉት እና መዝሙሩን ለኢትዮጵያ ነው የጠቀሱት።
ሳቸው በጻፉት ጽሑፍ እኔ ባነበብኩት ጽሑፍ ውስጥ ይሄንን ጥቅስ የተናገረችው ኢትዮጵያ ነች። መገሰጽስ እግዚአብሔር ገሰጸኝ ለሞት ግን አልሰጠኝም ያለችው ኢትዮጵያ ነች። ያስገረመኝም እሱ ነው። በፋሽስት ጣሊያን ወረራ ውስጥ አልፋ ያ ሁሉ መከራ በመድሪቱ ላይ ሆኖ ጻፊውም ተሰደው ከአገር ወጥተው በሱዳን ሀገር በስደት ኖረው ኢትዮጵያን ተመስለው ኢትዮጵያን ወክለው መገሰጽስ እግዚአብሔር ገሰጸኝ ለሞት ግን አልሰጠኝም አሉ። እንዴት እንደዚህ አሉ ብዬ ያን ጊዜ ገርሞኝ ነበር። ጌታንም የማውቅ አይመስለኝም ያኔ። እንግዲህ ብዙ ዓመት ነው እሱ እንግዲህ ከ48 49 ዓመት በፊት ማለት ነው። እና እንዴት እንዲህ አሉ? አገር ተወራ፣ በጠላት ተወራ፣ ብዙ ሰው አልቆ፣ ብዙ ችግር ደርሶ በምድር ላይ እንዴት እንደዚህ ብለው ኢትዮጵያን አናገሯት? እንዴት ይሄ የእሷ ቋንቋ ሆነ? እንዴት ይሄንን መዝሙር ኢትዮጵያ ስለ ራሷ ጠቀሰች ብዬ በጣም ገርሞኝ ስለነበረ አልረሳሁትም እስከ ዛሬ ድረስ። እና ዛሬ በእናንተ ፊት ቆሜ እኔ ደግሞ መልሼ ልጠቅሰው ነው። እሳቸው እንደጠቀሱት በዚያው አይነት መንፈስ መልሼ ልጠቅሰው ነው። ርዕስ ያደረግኩት እንደነገርኳችሁ ነው፣ የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ እይታ። የዚያን ጊዜው ወረራ የተካሄደው በፋሽስት ኢጣሊያ መንግስት ነው። እንደምታውቁት ኢጣሊያን ባህር ተሻግሮ ወደ ኢትዮጵያ መጥቶ በየብስና በአየር ወጋት፣ ኢትዮጵያን ወጋት በታንክ። ከዚያ በፊት ታይቶ በማይታወቅ መሳሪያ ማለት ነው፣ በታንክ በመርዝ ጋዝ በቦምብ መልክ በሰራዊቱ ላይ በኢትዮጵያ ሰዎች ላይ፣ ሰራዊቱ ብቻ አይደለም በነዋሪውም ህዝብ ላይ ተጥሏል። ቦምቡ መርዝ ጋዝ ነው ውስጡ ያለው ሲፈነዳ። እንደዚያ ባለ ሁኔታ ወጋት ኢትዮጵያ እና ኢትዮጵያውያን በሙሉ ለዚያ ጦርነት ምላሽ ለመስጠት መንግስት ጠራቸው። ክተት አለ። ክተት ሰራዊት፣ ምታ ነጋሪት ይባላል። እንደዚያ ክተት ተብሎ ህዝቡ በሙሉ ነቅሎ ዘመተ ማለት ነው። በኢጣሊያ መንግስት በኩል ያ ጦርነት ኢፍትሃዊ የሆነ ጦርነት ነበረ። ኢፍትሃዊ ኢትዮጵያን ቅኝ ግዛት ለማድረግ ህዝቦቿን ባሪያ ለማድረግ ነው ጣሊያን የመጣው እንጂ እዚህ ርስት የለውም፣ ምንም የለውም። ከአውሮፓ ነው የመጣው እና ጦርነቱ ኢፍትሃዊ ነበረ፣ ጀስት ያልሆነ ነበረ። በኢትዮጵያ በኩል ግን ተገዳ የገባችበት ጦርነት ስለሆነ ተገዳ አማራጭ አጥታ በአልሞት ባይ ተጋዳይነት የገባችበት ጦርነት ስለሆነ በኢትዮጵያ በኩል ፍትሃዊ ጦርነት ነበረ። ፍትሃዊ ጦርነት። እኚህ ጸሐፊ ግን ይህንን መዝሙር የጠቀሱት ሰው ግን እግዚአብሔር ገሰጸኝ ነው የሚሉት። ኢትዮጵያን ሆነው ሲናገሩ ገሰጸኝ ነው የሚሉት። እንዴ በፍትሃዊ ጦርነት እግዚአብሔር ይገስጻል እንዴ የሚል ጥያቄ ይመጣባችኋል። በፍትሃዊ ከገሰጸው ጣሊያንን ነው መገሰጽ ያለበት እንጂ ኢንጃስቲስ የተፈጸመባትን ፍትሃዊ ባልሆነ ጦርነት የተጠቃችውን ኢትዮጵያን ለምን ይገስጻታል? እንዴት ይገስጻታል? እሱ ነበር ጥያቄ ያን ጊዜ። እንዴት ይገስጻታል? መገሰጽ ያለባት ጣሊያን ነች እንጂ ኢትዮጵያ ምን አጥፍታ ነው የምትገሰጸው የሚል ጥያቄ ተፈጥሮብኝ ነበር። ጸሐፊው እንደሱ ነው ግን ያሉት። ምን ማለታቸው ነው? ፍትሃዊ ጦርነት የሚባለው ምን አይነት ጦርነት ነው? ጦርነት ኢፍትሃዊ የሚሆነው ምን ሲሆን ነው? ምን ሳያሟላ ሲቀር ነው? ምን ሲጎድለው ነው? አሉት ብዙ መታወቂያዎች አሉት።
አንድን ጦርነት ፍትሃዊ ነው ፍትሃዊ አይደለም የሚያሰኙ መታወቂያዎች አሉት። ብዙ ናቸው ግን ሶስቱን ላነሳላችሁ ይችላል። ሶስቱን ወደ መልእክቴ ለመግባት ጥሩ መንደርደሪያ ስለሚሆነኝ ነው በዚህ የሚጀምረው። አንደኛው ህጋዊ በሆነ መንግስት፣ ህጋዊ በሆነ መንግስት፣ ህዝብ በተቀበለው መንግስት፣ ህዝብ እውቅና በሰጠው መንግስት የታዘዘ ጦርነት ከሆነ ማንም ተነስቶ የጠራው ያዘዘው ሳይሆን ተቀባይነት ያገኘ ህዝብ የተቀበለው መንግስት የጠራው ጦርነት ከሆነ ፍትሃዊ ነው። ሁለተኛ ራስን ከጥቃት ለመከላከል የሚደረግ ጦርነት ከሆነ ራስን ከጥቃት ለመከላከል በአልሞት ባይ ተጋዳይነት የሚደረግ ጦርነት ከሆነ ፍትሃዊ ነው። ሁለተኛው ምክንያት እሱ ነው። ሶስተኛው ሰላማዊ አማራጮች ሁሉ ተሞክረው ሰላማዊ አማራጮች ከጦርነት ወዲህ ከጦርነት በመለስ ያሉ አማራጮች ሁሉ ተደርገው ያልተመለሰ ከሆነ ያን ጊዜ ጦርነቱ ፍትሃዊ ነው የሚባለው። ማለትም ፍትሃዊ ጦርነት ስናጠቃለው ልናስቀረው የማንችለው ተገደን የምንገባበት በአልሞት ባይ ተጋዳይነት የምንገባበት አፍንጫችንን ተይዘን አፍንጫችንን ተሰንገን በግድ የምንገባበት ጦርነት ነው ኢፍትሃዊ የሚባለው። እንደሱ ነው ማለት ነው። እንግዲህ በዚህ ዙሪያ ያለው አሁን ኢትዮጵያ ባለችበት ሁኔታ በወቅቱ በአገራችን ስላለው ሁኔታ ፍትሃዊ ነው ፍትሃዊ አይደለም፣ ለምንድነው ፍትሃዊ የምንለው ለምንድነው ኢፍትሃዊ የማንለው ምናምን በጣም ብዙ መረጃ በአየሩ ላይ አለ። ሁላችሁም እንደምታውቁት በመንግስታዊ ሚዲያዎች፣ በመደበኛ ሚዲያዎች፣ በማህበራዊ ሚዲያዎች ሁሉ ሰው የሚናገርበት ጉዳይ ነው ይሄ ጉዳይ። ሁሉ ሰው የፖለቲካ ጠበብቱ፣ የኢኮኖሚ ጠበብቱ፣ የማህበራዊ ኑሮ ጠበብቱ ሁሉ ሐሳቡን የሚሰጥበት አስተያየት የሚሰጥበት ጉዳይ ነው። ይሄንን እናንተ እንደኔው ብዙ ሰምታችኋል። የኔ ጉዳይ እሱ አይደለም። የኔ ጉዳይ አይደለም እሱ። እኔ እንትኑም የለኝም አቅሙም የለኝም በዚያ ጉዳይ ላይ ትንታኔ ለመስጠት። ግን ሰው የሚለውን ታውቁታላችሁ ለማለት ብዬ ነው። እናንተም ያላችሁት ነገር አለ፣ በልባችሁም በአፋችሁም ያላችሁት ነገር አለ። ፍትሃዊ ነው አይደለም ያላችሁት አለ። ብዙ ብላችኋል፣ ከሰዎች ጋር በቅርባችሁ ካሉ ሰዎች ጋር ብዙ ተባብላችኋል በዚህ ጉዳይ ላይ። እሱ የኛ እይታ ነው ያልነው። ፍትሃዊ ነው ብላችሁም ከሆነ የእናንተ እይታ ነው የኔ እይታ ነው። ኢፍትሃዊ ነው ብላችሁም ከሆነ የእናንተ እይታ ነው የእኔ ጉዳይ። የእግዚአብሔር እይታ ምንድን ነው ነው? የመጽሐፍ ቅዱሱ እይታ ምንድን ነው? እግዚአብሔር ምንድን ነው ስለዚህ ጉዳይ የሚለው? እሱ ነው። ለዚህ ነው የኢትዮጵያ ወቅታዊ ሁኔታ በእኛና በጌታ እይታ ያልኩት። በዚህ ምክንያት ነው የእኛውን እኛ እናውቀዋለን። የየራሳችን እይታ የተለያየ እይታ እንኳን ኖሮን ቢሆን እኛ እናውቀዋለን በልባችን ያለው። የእግዚአብሔሩ እይታ ግን ምንድን ነው? እሱን ማግኘት አለብን። እንደ ክርስቲያን በቤተ ክርስቲያን መድረክ ላይ ስለሆነ የቆምኩት ይሄንን እይታ ለእናንተ የማሳየትም ግዴታ ደግሞ አለብኝ። በቤተ ክርስቲያን መድረክ ላይ የቤተ ክርስቲያን መጋቢ ስለሆን ሰው የሚለውን እዚህ ቦታ ላወራ አይደለም የመጣሁት። እዚህ ቦታ የማወራው የእግዚአብሔር እይታ ምንድን ነው? ምንድን ነው እግዚአብሔር ስለዚህ ጉዳይ የሚለው? እናንተ የሚያስፈልጋችሁ እሱ ነው፣ የሚጠቅማችሁ እሱ ነው። እና የሰውን እይታ በቃ እስካሁን ባልኩት ውስጥ ጠቅልሉት ወደ እግዚአብሔሩ እይታ
ልመለስ። ምንድነው እሱ የእግዚአብሔር ውይይታ? መጽሐፉ ምን ይላል? መቼም በዚህ ዘመን ያለውን ችግር ሁሉ በሰይጣን ላይ የመላከክ አባዜ አለ። በኢትዮጵያ ቤተክርስቲያን ውስጥ ያለውን ችግር ሁሉ ስጋዊም ቢሆን መንፈሳዊም ችግር ቢሆን ሰው ሁሉ ለምን እንደሆነ እንጃ በሰይጣን ላይ ነው የሚላክከው። አንዳንድ ቀልዶች ሁሉ አሉ በዚህ አቅጣጫ የሚባሉ ለሰይጣን ለራሱ ነገሩት ይባላል። አንዳንዱ ነገር አንተ እኮ ነህ እንዲህ እኮ ያረከው እንዲህ እኮም ታረከው አንተ አሉት አሉ። ኧረ እኔ ራሴ ዛሬ ገና መስማቴ ነው ይሄንን አለ ብለው ሰዎች ሲናገሩ ሰምቻለሁ። አይገርመኝም፣ እውነትም ቢሆን አይገርመኝም። ለምን ብዙ ነገር ነው የምንለው፣ ችግሩን ሁሉ እሱ ላይ ነው የምንቆልለው። እና አሁን ኢትዮጵያ ያለችበት ሁኔታ ያለችበት ችግር ብዙ ናቸው። ችግሮቹ ታውቋቸዋላችሁ። እነሱ በእውነቱ ሰይጣን ያመጣብን ችግሮች ናቸው። ሰይጣን ነው የእነዚህ ችግሮች ምንጭ። ችግሩን አይደንቲፋይ ማድረግ፣ ችግሩን ለይቶ ማወቅ የመፍትሄው ግማሽ ነው ይባላል። ግማሽ በመጀመሪያ ችግሩን ነው ማወቅ ያለብን። ከየት ነው የመጣው? ምንጩ ምንድን ነው? እግዚአብሔር ነው ሰይጣን ነው? ሰይጣን ከሆነ ግልጽ ነው፣ ከሰይጣን ጋር እንጋጠማለን። ከሰይጣን ጋር ይሆናል ትግላችን። እግዚአብሔር ከሆነ ግን ምንድን ነው የምናደርገው? እኛ ያው እንታወቃለን፣ ጴንጤቆስጤያውያንን ሰይጣንንም በጣም እናውቀዋለን፣ እግዚአብሔርንም እናውቀዋለን። ትንሽ እናውቀዋለን፣ እግዚአብሔርንም ጨርሰን መቼም አናውቀውም፣ ግን እናውቀዋለን፣ ሰይጣንንም እናውቀዋለን። በእኛ መድረክ፣ በተለይ በዚህ መድረክ ቅዳሜ ቅዳሜ የሚሆነውን ነገር ታውቃላችሁ። ቅዳሜ ቅዳሜ ሰይጣንን፣ አሽከሮቹን፣ መናፍስቱን፣ አንዳንዶቹን በስማቸው እየጠራን አገልጋዮቻቸውንም አንዳንዶቹን በስማቸው እየጠራን እናውቃለን። አገልጋዮቻቸውንም እንኳን አንዳንዶቹን በስማቸው እናውቃቸዋለን። እና በስማቸው እየጠራን በሉጣ ከዚህ በልጥፋ ከዚህ እንላቸዋለን። እነሱም ደግሞ ይታዘዙናል። እኛን አይደለም የሚታዘዙት፣ ስሙን የምንጠራባቸውን ጌታን ነው የሚታዘዙት። እና ይታዘዛሉ፣ እውነት ነው። በዚህም ጉዳይ ላይ ብዙ መናፍስትን ገስጸን እናውቃለን። ገስጸን ልቀቅ ምድራችንን ብለን እናውቃለን። ግን ነገሩ ቆየ፣ ከኛ ጋር ቆየ። መቆየት ብቻ ሳይሆን ደግሞ ከቀን ወደ ቀን ከዓመት ወደ ዓመት እየበረታ ሄደ። ይሄ ነገር የጀመረን ወደ 2008 ዓመተ ምህረት ላይ ነው። እንደምታስታውሱት እየቀለለ አልመጣም። እኛም መገሰጻችንን አልተውንም፣ ችግሩም እየበረታ መሄዱን አልተወም። ስለዚህ ምናልባት ጠላታችንን ለይተን አላወቅነውም ይሆናል። ካልሰማን እስካሁን ድረስ ካልሰማን ካልታዘዘን ጆሮ ዳባ ልበስ ካለ ምናልባት መልእክታችን አልደረሰውም ይሆናል። መልእክታችን ያልደረሰው ምናልባት የችግሩ ባለቤት እሱ ስላልነበረ ይሆናል። ጦርነት፣ ረሃብ መጽሐፍ ቅዱሳችን እንደሚናገረው ከሆነ እግዚአብሔር የሚልካቸው ነገሮች ናቸው። እግዚአብሔር ይልካቸዋል። ሁለተኛ ዜና ምዕራፍ 7 ላይ ስታነቡ ሶሎሞን ቤተ መቅደሱን ባስመረቀ ጊዜ እግዚአብሔር የሰጠውን መልስ ለጸሎቱ እግዚአብሔር የሰጠውን መልስ ስትሰሙ ዝናብ በምድሪቱ ላይ እንዳይዘንብ ሰማያቱን ብዘጋ አንበጣን ብጠራው፣ እንደዚህ ብሎ ተናገረ እግዚአብሔር። አንበጣን ብጠራው በምድሪቱ ላይ እንዲበላ ማለት ነው፣ እንዲያጠፋ በስሜ የተጠሩት ሕዝቤ ወደዚህ ቤት ቢጸልዩ ብሏል። አንበጣ ይጠራል እግዚአብሔር። ሰይጣን አይደለም አንበጣ የሚጠራው፣ እግዚአብሔር አንበጣ ይጠራል። እግዚአብሔር ዝናምም እንዳይዘንብ ሰማያትን ይዘጋል፣ ሌሎችንም ነገሮች ያደርጋል። ከትንቢተ ኤርምያስና ከትንቢተ ሕዝቅኤል 4 ምዕራፎችን መርጬላችኋለሁ፣ ቤታችሁ የምታነቧቸው። ትንቢተ ኤርምያስ ምዕራፍ 14 እና 15